የኢትዮ አማን ቴክ ተከታታዮች እንዴት ናችሁ? ዛሬም እንደተለመደው አንድ ለየት ያለ አፕ ይዤላችሁ ቀርቤያለሁ። አፑም ምንድነው የሚሰራው? ስልካችን ውስጥ ያሉን የተለያዩ ፎቶዎች፣ ቪዲዮዎች እንዴት ሰው በማያውቅ መልኩ እንዴት እኛን እንደብቃለን የሚለውን ነው ምናየው። አፑ መደበቂያ አይመስልም። አፑ ያው እዚህ ጋር እንደምታዩት ካልኩሌተር ነው። ካልኩሌተር አሁን አንዱን ሰው ካልኩሌተር ምንድነው ብትሉት ያው ቢያይ ስልካችሁ ላይ እንደ ሂሳብ መስሪያ ሊቆጥሩ ይችላል። ግን ይችኛዋ ካልኩሌተር እዚህ ሁለተኛ ላይ ያለው ካልኩሌተር ሂሳብ መስሪያ ሳይሆን ፎቶአችንን፣ ቪዲዮዎቻችንን ምንደብቅበት አፕሊኬሽን ነው ማለት ነው። ያው እንከፍተዋለን አፑን። ይሄኛው አፕ እንከፍተዋለን። ስንከፍተው ከ4 እስከ 8 ዲጂት ያላቸው ቁጥሮች አስገቡ ነው የሚለን። ስጨርሱ የኩሊናል ምልክቱን በመጫን ኮንፊርም አድርጉት ነው የሚለን። እሺ እዚህ ጋር ዝም ብለን እስቲ 1 2 3 4 5 6 ኢኳል ከዛ ለማረጋገጥ ደግመን ይጠይቀናል። እሺ ደግመን እንሞላለታለን ከ1 እስከ 6 ያው ይከፍትልናል ማለት ነው። ሲከፍትልን ይሄን ታውት ሲከፍትልን በዚህ መልኩ ያመጣልናል። ይሄው ፒክቸር መደበቅ ከፈለጋችሁ፣ ቪዲዮዎችን መደበቅ ከፈለጋችሁ፣ አፖቻችሁንም መቆለፍ ከፈለጋችሁ በዚህ መልኩ ያመጣልናል በሶስት አማራጭ። ያው አሁን እዚህ ጋር ቪዲዮ ፎቶ እኔ መደበቅ ከፈለኩኝ እንዴት ነው ማድረገው? ቀላል ነው። እዚህ ጋር ምን እናደርጋለን? የፎልደር ምልክት እዚች እቺኛዋን አንዴ እናካታለን። ስነካት ይኸው ፎልደር ለፎልደራችሁ ስም ስጡ፣ ስያሜ ስጡ ይላናል። እኛ እዚህ ጋር የምናደርገው አሁን እስቲ ለምሳሌ ያህል ኢትዮ አማን ቴክ ልበለው። ደን ስንጨርስ ደን ብለን የከፈትነውን ፎልደር እንከፍተዋለን። ስንከፍተው እዚሽ ጋር የስታርት የፕላስ በተን አለች። እሷን በመንካት ፎቶአችንን መደበቅ እንችላለን ማለት ነው። የተለያዩ ፒክቸሮቻችንን እሱን ስንነካ ያስመርጠናል። ከጋለሪ ይቻላል ወይስ ፎቶ አንስተ ይለናል። እስቲ ከጋለሪ አንድ ፎቶ መርጠን ከጋለሪ እነዚህን ፎቶዎች መረጥኳቸው። ይሄው አሁን እዚህ ጋር መርጠን ስንጨርስ የቁልፍ ምልክቱን እዚህ ጋር ያለችውን የቁልፍ ምልክት እንጫናታለን ማለት ነው። ይሄው እሷን ስንጫናት ይሄው ይደብቅልናል ማለት ነው። ፎቶአችን እንዳለ ተደብቆ አልቋል ማለት ነው። ስንጨርስ ደን ነው የምንለው ራሳችን ደን። ይሄው ፎቶአችን ተደብቋል ማለት ነው። ቪዲዮ ላይም ከፈለግን እንደዛው እንደዛው ፎልደር ኔም እንሰጣለን። የተመቻችሁን ፎልደር ኔም ስጡ። እዚህ ጋር ደግሞ ምን ልበል? አሁን እዚህ ጋር ኢትዮ አማን ቴክ ልበለው። እናንተ የተመቻችሁን ፎልደር ለፎልደራችሁ ኔም ልሰጡ ትችላላችሁ። ይኸው ስንጨርስ ደን እንለዋለን። ከፍተን በነገራችን ላይ የግድ ፎልደር እንድንከፍት አያስገደንም። እንደዚሁ ፎልደር ራሱ እዚህ ጋር ኢትዮ አማን ቴክ ብያለሁ፣ የከፈትኩ ፎልደር አለ። ነገር ግን እዚህ ጋር ራሱ ፎልደር አለው ቪዲዮ የሚለው ቪዲዮን አንድ ክሊክ ነክተን በዚህም እዚህ ጋር በምታዩት ምልክት ማስገባት እንችላለን። ያው ቪዲዮ ከጋለሪ ይሻላል ከካሜራ ይልናል። ከጋለሪ ውስጥ ካለው ውስጥ አንዱን ላስገባ። አሁን ይሄኛውን ይሄው የቁልፍ ምልክቷን ነክተን እናስገባለን ማለት ነው። ሲጨርስ ራሳችን ነው ደን ማለት ያለብን። እኛ ደን ካላልን ወይ ፎቶ ወይ ቪዲዮ ሊሆን ይችላል። እኛ ደን ካላልን ላይደብቅልን ይችላል ማለት ነው። ስለዚህ ደን ነው ማለት ያለብን። ስንጨርስ ያው ደን እንላለን። ያው ደብቆልናል ማለት ነው። ቪዲዮም ፎቶም ይደብቅልናል። ከፈለግም አፖቻችንንም መቆለፍ እንችላለን በዚህ አፕሊኬሽን ማለት ነው። አፖቻችንን መቆለፍ እንችላለን። ያው ላሳያችሁ። አሁን እዚህ ጋር ካላንደርን ቆለፍኩት። ያው እንደዚሁ መቆለፍ እንችላለን ማለት ነው። ካላንደርን እዚህ ጋር አሁን አፖቻችንን ስንቆልፍ አፖቻችንን ከቆለፍን በኋላ አፖቻችንን ለመክፈት ስንል የሚጠይቀን ፓስወርድ መጀመሪያ ይሄን አፕ ለመክፈት ያስገባነውን ፓስወርድ ነው የሚጠይቀን። ያኔን ምን ነበር ያልኩት? ከ1 እስከ 6 ነበር የሞላሁት። ይሄው አሁን እዚህ ጋር ካላንደር ተቆልፏል። ልውጣ ከዚህ
ያው ከዚህ ልውጣ። አሁን ካላንደር የት አለ? እሱ ተቆልፏል። ያው ስንከፍተው በፓስወርድ ነው ማለት ነው። እዚህ ጋር እኔ ከ1 እስከ 6 ነው የሞላሁት። 1 2 3 4 5 6 ስንል ያው ከፍቶልናል ማለት ነው። በዚህ ምክንያት የተለያዩ አፖቻችንን መደበቅ እንችላለን። ቪዲዮዎቻችንን፣ ፎቶዎቻችንን መደበቅ እንችላለን። አፑ ግን ሳይታወቅ ያው አሁን እዚህ ጋር አፑ ካልኩሌተር ነው የሚለው። ካልኩሌተር አንዱን ሰው ካልኩሌተር ብትጠይቁት እንደ ሂሳብ መስሪያ ይቆጥረዋል እንጂ እንደ ፎቶ ፋይሎቻችንን መደበቂያ ሊቆጥር አይችልም ማለት ነው። በጣም ምርጥ አፕ ነው፣ ተጠቀሙበት ጓደኞቼ። እሺ የዛሬ ፕሮግራም ይህን ይመስላል። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብን በማድረግ የቻናላችን ቤተሰብ መሆን ይችላሉ። በሌላ ፕሮግራም እስከምንገናኝ ሰላም ቆዩልኝ። ቻው ቻው ባይ